ስሜ ደሰለኛ አሰፋ ይባላል። የጎንደር ዙሪያ ነዋሪ ነኝ። በዚህ በጽዳት ጉዳይ መሪ መዘጋጃ ቤቱ በጣም ትልቅ ችግር ያለበት ነው። አንደኛ መጀመሪያ ሲደፋም እያየ የቆሻሻ መኪና አለው። ለምን ሻይም ይደፋሉ፣ ሻይ ቅጠም ይደፋሉ፣ የምግብ ተረፈ ምርትም ይደፋሉ። ይሄ ባለበት ሁኔታ ይሄ ለህፃኖች ትራኮማ የመጣው ከዚህ የተነሳ ነው። ህፃኖችም ከዚህ ገብተው ነው የሚጫወቱት ሾልደር ላይ እና በዚህ ትልቁን ድርሻ የሚወስደው የመዘጋጃ እንትኑ ነው። እና ይሄ ባለበት ሁኔታ ደግሞ አሁን ደግሞ እናንተ አስወጥታችሁ ቆሻሻውን ልክ ማህበረሰቡ ምንም ችግር የለበት። ማህበረሰቡ ምን አለ መሰለ፣ አንዳንድ ጊዜ ከቤቱ የተላቀቀ ይመስልና ቤቱን ጠርጎ ይደፋል። ነገር ግን ጉራቱን እሱን እንደሚያመጣው አያውቅም። ግንዛቤ መፍጠር ያለባቸው እነሱ ናቸው። ወጣቶች ማተራቸው ጽዳትና ውበት እንኳን አሉ እኮ አንዴ እንትን ይላሉ፣ ሳንቲም ሲያጡ ደግሞ ይፈርሳሉ። ወጣቱማ መድረስ እንዴ! ወጣቱ እኮ ትልቁ መሰረታዊ ችግሩ እኮ የዚች ወረዳ ትልቁ መሰረታዊ ችግሩ እኮ የስራ አጥ ወጣት ነው። ስራ አጥ ወጣትን በስነ ስርዓት የሚያደራጅ መንግስት የለም። በቃ አስተዳደርም ብለው ምንም ብለው የሚያደራጅ የለም። አሁን ብዙ እኮ ውይ እያለ ነው ያለ እና ይሄማ ቢሆን ኑሮ የስራ እድል ፈጠራ ቢኖር ኑሮማ ወጣቱም ይሄን ይሰራ ነበር። እነዚያውን የዕለት ጉርሳቸውን የሚሸፍኑ ሰው ናቸው እኮ እነዚህ። እኮ ለዕለት ገቢያቸው አማራጭ ስላጡ ነው እንጂ ወጣቱ እኮ ይህን ተቆጣጠር ብትለው ደረሰ የሰተ እኮ ይቀጣል። ይሄ ነው የወጣቱን ድርሻ የምናገረው። አለማየሁ አማረ እባላለሁ። የማክሰኝት ከተማ የቀበሌ 01 አስተዳዳሪ ነኝ። ይኸው የቀበሌያችን ወይም የከተማችን ማህበረሰብ የቆሻሻ አወጋገድ ስርዓቱ ዘመናዊ አይደለም። ምክንያቱም ዘመናዊ አለመሆኑ በየበሩ በየቦዩ የውሃ መፍሰሻ ቦዮች ላይ እንዲሁም ደግሞ በሚያገኝባቸው አጋጣሚ ላይ የመጣል ሁኔታዎች አሉ። ይህን ደግሞ ግንዛቤ ለመፍጠር በተለያየ ሁኔታ በቀበሌያችን ያሉ ማህበረሰቦችን ሴቶችን አደረጃጀት እየተጠቀም አረብ ተመላሻችን እየተጠቀም የማሳየት ስራ ስንሰራ ቆይተናል። ያን እየሰራን እያለን ግን አሁንም ቢሆን ህብረተሰቡ ብዙም የግንዛቤ እጥረት ያለበት አይነት ነው የሚመስለው። ምክንያቱም ቆሻሻዎች አሁን ቆሻሻ እኔን ይጠቅመኛል የሚል አስተሳሰብ እንጂ ያለው አይነት የሚመስል ቆሻሻ እኔን ለጤናዬ ችግር ጠንቅ ያመጣብኛል የሚል አስተሳሰብ ያለው አይመስል። ምክንያቱም እንደምታዩት አሁን በየውሃ መፋሰሻ ቦዮች ላይ ቆሻሻ ይመጣል፣ የሽንኩርት የተለያዩ ቆሻሻዎችን ይመጣል እንትን አለ። ነገር ግን አሁን መሪ መዘጋጃ ቤቱም ከሞላ ጎደል የቆሻሻ መኪና አዘጋጅቷል። በኬሻ እያጠራቀማችሁ እኛ በየሳምንቱ በየቀጠናው እየዞርን እንደፋለን የሚል እንትን አለ። ቆጣሪ ላለው ሰው በቆጣሪ እየተከፈለ ለተደራጁ ልጆች የመስጠት እንትን አለ። ነገር ግን አሁን ትልቁ የመዘጋጃ ችግር ነው ብዬ የማስበው ክረምት ሲደርስ ብቻ ነው ቦዮችን የሚቆጣጠረው። ግን ከቦዮች የውሃ መፋሻ ቦዮች ላይ ምን እየተደፋባቸው ነው? ምን ቆሻሻ እየጣለባቸው ነው? እያለ በቦዮች ፊት ለፊት ያለውን ማህበረሰብ የማስተማርና ወይም ደግሞ የመቅጣት እንትን የለውም። በቃ ህብረተሰቡ አንዳንዱ በየጊዜው ይጮሃል። በተለይ ጽዳትና ውበት ስራ ሂደት ላይ ችግር እንዳለ ነው የሚታየኝ። ምክንያቱም ደይ ቱ ደይ እየተከታተለ የማስተማርና ወይም ደግሞ እምቢ ያለውን እርምጃ በመውሰድ ላይ ችግር አለ እና ስለዚህ ይሄን ነገር አሁንም ለወደፊቱ እንዲህ መሆን የለበትም። እነዚህ እንትኖች ከወጡ በኋላም ደግሞ ወዲያውኑ ከስር መነሳት አለባቸው። ምክንያቱም አሁን ዝናብ ሲመጣ መኪና ሲመጣ ሰዎች ወደ እግረኛ መንገድ ሲገቡ እየተናዱ የመግባት እንትኖች ስላሉ የመነሳት እንትን አለው። እኔ ግን አሁን መሆን ካለበት አሁንም ቢሆን ሰው በየቤቱ በማጠራቀሚያ እንትኖች እያጠራቀመ መደፋት እንዳለበትና መነሳት እንዳለበት ነው እኔ የምመክረው እና እስካሁን ማህበረሰቡንም በቀጠናም በምኑ ስናወያይ ቆይተናል። ነገር ግን አሁን ወደ ቅጣት መገባት አለበት። አንደኛ ገቢያችን ያድጋል፣ ሁለተኛ ከተማችን ደግሞ እየወደቀች ያለበት ከተማ አስተዳደር ዋናው መስፈርቱ ጽዳትና ውበት ስለሆነ በዚህ ምክንያት ነው እየወደቅን ያለ ነውና ይሄንም አሁን በቂ ግንዛቤ መስጠት አለብን። ከግንዛቤ በተጨማሪም እርምጃ የመውሰድ ስራዎች በየቀጠናው 3-4 ሰው ላይ እንኳን ቢወሰድ ሰው ይስተካከላል ብዬ አስባለሁ። የማክሰኝት መሪ መዘጋጃ የጽዳትና ውበት የስራ ሂደት አስተባባሪ ነኝ። ስሜ አንቺናየው ቢክስ ይባላል።
በዚህ የጽዳት ስራ ስንሳተፍ በዚህ አመት አስቀድሞ በጣለው ዝናብ የተነሳ ስራችንን እንዲያውም ካምነው አምና ሐምሌ ላይ ነው ጀምረን የነበረ ዘንድሮ ግን አስቀድመን ቅድሚያ በጣለው ዝናብ የተነሳ ስራችን አስቀድመን ጀምረን አሁን በቃ 80% በላይ ስራችን ልናጠናቅቅ ደርሰናልስ የማስሾልደሩን የማስወጣት ስራ ማለት ነው። አፈሩ እንዴት ይነሳል? ይሄ ተቆፍሮ ሲያበቃ አጠቃላይ ስራ አጥ ሆኖ ወጣቶች በኮንትራት ተሰጥቷቸው የራሱ የመዘጋጃ ቤቱ እንትናለው መኪና የራሱን የቻለ መኪና የቆሻሻ ማስወገጃ መኪና በሷ ኮንትራት ተሰጥቷቸው ለነሱም ጥቅም ነው። ስራውም በሁለት ቀን ተጠናቆ እንደሚነሳ ነው ያለኝ እንትን ማለት ነው። እኛ መጀመሪያ ህብረተሰቡን እናስተምረው ነው ከመቀጣቱ በፊት ይማር በሚለው ነው ምን እንጂ ገንዘብ ተቀጥቶ የሚያስተካክለው ህብረተሰብ ካለ ችግር የለም። እኛ በስራችን ራሱን የቻለ ደንብ አስከባሪዎች አሉ። እነሱን ይዘን ወደ ቀጣቱ መግባት ለኛ ቀላል ነው። ግን ከመቅጣታችን በፊት መጀመሪያ ህብረተሰቡ መማር አለበት በሚል እየዞርነ ባለሙያዎች ከዚህ ጋር መጣል እንደሌለበት ቆሻሻን በማዳበሪያ ከተው በማህበር የተደራጁ ልጆች ስላሉ ለነሱ በሚመጡ ሰዓት አውጥተው መስጠት እንዳለባቸው ግንዛቤ እየፈጠርን ነው የነበረ እና በዛ አካሄድ ነው የምንሄደው እንጂ ቆሻሻ ዝም ብሎ ሲወድቅ ዝም ብለን እያለፍነ ለህብረተሰቡ ግንዛቤ ሳንፈጥር አይተን ዝም የምንበት መንገድ የለም ነው። እነዚህን ራሱ ባለፈው ከግማሽ አመት ወዲህ እያንዳንዱ በየብሎኩ ወይም ደግሞ የውስጥ ለውስጥ መንገድ የአስፓልት ዳር መንገዶችን ለይተን የተጣሉ የግንባታ ማቴሪያል እንጨት፣ ድንጋይ፣ አሸዋ፣ አፈር የሆኑትን በዝርዝር ለይተን ወደ 45 የሚሆን ግንባታ ላይ ያለ ማለት ግንባታውን ያልጨረሰ አንሳ ቢሉት ማያነሳ ማለት ነው። ይሄ ለጽፈት ቤቱ አገልግሎት ክፍያ ከፍሎ ስራውን እስቲጨርስ ለውስጥ ለውስጥ መንገድ በመመሪያው መሰረት 200 ብር የአስፓልት ዳር ደግሞ 300 ብር ብሎ ባስቀመጠው መሰረት እንዲከፍሉ እየዞርን ተናግረን ነበር። የከተማው ህብረተሰብ ተቀስቅሶ በሚነገርበት ሰዓት ሮብሮብ የጽዳት ፕሮግራም አለነ በየቀጠናዎች ተከፋፍለን ህብረተሰቡን ግንዛቤ እንፈጥራለን። ግን አንዳንድ ሰዎች ማለት ነው ለከተማው የሆነ እንቅፋት የሆኑ ሰዎች አሉ፣ ተነግሯቸውንም እንኳን የማያስተካክሉ ማለት ነው። ስለዚህ እነሱ ላይ ካልሆነ በስተቀር ማንኛውም የከተማችን ህብረተሰብ ተነግሮት ተግባራዊ ያደርጋል። ለዛም ለጽዳቱም ብለን በከተማችን 8 የውስጥ ለውስጥና የአስፓልት ዳር ጽዳት ሰራተኞች ቀጥረናል በዚህ አመት ማለት ነው። ደስ የሚለው ነገር እና እነዚህን 8 የጽዳት ሰራተኞች በውስጥ ለውስጥ ያለውን ደረቅ ቆሻሻ የማቃጠል ስራ በማዳበሪያ የመሰብሰብ ስራ ሰጥተው እንደዛ አድርገው ለቋሚ ለሆነ በማህበር ለተደራጁ ማህበሮች ይህን በማዳበሪያ ሰጥተው የማስወገድ ስራና ከሳይታችን የሚጣልበት ስራ እየተሰራ ነው።